ለኦሮሞ ወጣቶችም በየቦታው በምናደርጋቸው ስብሰባዎች የማስተላልፈው አንድ በተለይም ህዝቡን ኢትዮጵያ የተለያዩ ብሔረሰቦች እንዲጋጩ መንገድ መክፈት የለባቸውም፣ መጠንቀቅ አለባቸው። ቄሮ ወይም ወጣት የአንድ ድርጅት አገልጋይ መሆን አይችልም፣ አይገባም። የህዝብ ወኪል ሆኖ ትግሉን በአንድነት አንድነቱን ጠብቆ ወደፊት እንዲሄድ ካልሆኑ ነገሮች ራሱን እንጠብቅ። ስለዚህ ወጣቶች ከኢትዮጵያ ተማሪ ንቅናቄ ጀምሮ ለለውጥ የሚሰለፉ ናቸው። ነገ የነሱ ነው። አዲስ ዘመን እንዲፈጠር ለዛ የወጣትነት ጉልበታቸውን ላጋ ህይወታቸውን ለዚህ አዲስ ዘመን ለኢትዮጵያ እንዲፈጠር አዲስ ዘመን ለሁላችንም እንዲፈጠር የራሳቸውን አንድነታቸውን ጠብቆ አስተዋጽኦ እንዲያደርጉ አደራላል። ብዙ ያልተመለሱ አየር ላይ ያሉ ጥያቄዎች አሉ። ይህንን ለመመለስ ፍጥነት ያስፈልጋል። የዚህ መንግስት ቤዝ መሰረት መስፋት ያስፈልጋል። ህዝብ አቅጣጫ መያዝ አለበት።